ሰላም ጤና ይስጥልን ተመልካቾቻችን እንደምናላችሁ ይህ ከፕራይም ሚዲያ ተዘጋጅቶ የሚቀርበላችሁ ሳምንታዊ ፕሮግራማችን ነው ሳምንታዊ ፕሮግራማችን ዛሬም ደግሞ ስለ ኮሮና ቫይረስ አዳዲስ መረጃዎችን የማጋራበት ይሆናል እስከ ፍጻሜ ድረስ ሰብራችን ቆዩ እንግዲህ ተመልካቾቻችን ወደ መጀመሪያው ረሰ ጉዳያችን እንሄዳለን የመጀመሪያው ረሰ ጉዳይ እንግዲህ አዲስ ኮሮና ቫይረስ የተመለከተ አዲስ መረጃ ወጥተዋል ያ መረጃ ለመጀመሪያ ጊዜ የጦጣ ዘርያ ከሚባሉት ጎሪላ የሚባለው ማለት ነው ትላልቅ ኤፕስ ከሚባሉ ወይ ጎሪላ አሜሪካን ሀገር ውስጥ ሁለት ጎሪላዎች በኮሮና ቫይረስ መያዛቸው እየተነገረ ነው በአንድ ትልቅ የእንስሳት ዙ ውስጥ ወይ ፓርክ ውስጥ ማለት ነው ይሄ ምንድን ነው የሚያሳየው ለመጀመሪያ ጊዜ ነው እንግዲህ እነዚህ ከነንማን ፕራይሜትስ በሚባለው ከሰው ውጭ ባሉ የዝንጀሮ ዝርያዎች መካከል የተገኘው የኮሮና ቫይረስ ማለት ነው እና እንደሚታወቀው 2019 በቻይና ሀገር የተገኘው የኮሮና ቫይረስ ከእንስሳት ወይ ደግሞ ወፎች ወደ ሰው እንደተላለፈ ይነገራል በእርግጠኝነት ምን እንደሆነ እስካሁን ድረስ በደብዎቹ ያልተረጋገጠ ቢሆንም ማለት ነውና። ይሄ ነገር በአሜሪካ ደግሞ በሌሎች እንስሳት ላይ ሲገኝ ይሄ የመጀመሪያው ነው እንግዲህ በምርምርት ሲረጋገጥ እነዚህ ጎሪላዎች ምንድን ያሳዩት ትናንሽ እንደ ልክ ማይልድ ሲምተምስ የሚባሉትን እናይት የማሳል አይነት ትንሽ የመድከም አይነት ነገር ነው ያሳዩት ነው የሚባለው በዛ ፓርክ ውስጥ የሚኖሩ ጎሪላዎች ማለት ነው እንደሚታወቀው ተመልካቾቻችን ጎሪላዎች የ98 በመቶ የሰውን ዲኤንኤ ይመስላሉ ማለት ነው 98 በመቶ ያህሉ የሰው ነው አብዛኛው ነገራቸው የሰውን ጋር የተመሳሰለ ነገር ነው ሰውነታቸው ስለዚህ እነሱን መያዙ ብዙም ማስገርም ነገር ነው ማለት ነው ትንሽ አስግ የሆነ የሚችለው ይሄ ኮሮና ቫይረስ በሌሎች እንስሳት ላይ የሚሰራጭ ከሆነ የቫይረሱን ስርጭት በመድኃኒትም ሆነ ክትባት ቶሎ ቁጥጥር ስር ለማድረግ ሊያሰጋ ይችላል ያን ያህል ተሰራጭቶ አለምን በማያስጨንቅ ሁኔታ ላይ የተገኘ ባይሆንም አዲስ የተገኘው አዲሱ የኮሮና ቫይረስ ዝርያን በተመለከተ ደግሞ ሌሎች ነገሮች እየወጡ ስለሆነ ወደ ሌሎች እንስሳት ከሰው ውጭ ወዳሉ ሌሎች እንስሳት የሚተላለፈው ነገር እንግዲህ ማንን ቫክሲኔት እናደረጋለን ወደሚለው ሊያደርግ ይችላል እስካሁን ድረስ እንግዲህ ያን ያህል ለስጋት የሚያበቃ ነገር ባይኖርም መቶ በመቶ ግን አይሆንም የሚባል ነገር አይደለም ማለት ነው እንግዲህ ለመጀመሪያ ጊዜ ነው ከሰው ውጭ ባሉ እንስሳዎች ለመጀመር ጊዜ ቴስት ተደርጎ ሲገኙ ማለት ነው ወደ ሁለተኛ ርዕሰ ጉዳይ ሲሄድ ደግሞ ሁለተኛው ርዕሰ ጉዳይ ቫክሲን ወይ ደግሞ ክትባትና አዲሱ የኮሮና ቫይረስ ዝርያን የተመለከተ ነው የሚሆነው አዳዲስ ነገሮች አሉ ለምሳሌ የቻይና ባለፈው የነገርኳቸው የቻይና ቫክሲን 78 በመቶ ኤፌክቲቭ ይሆናል የተባለው በብራዚል ውስጥ በሚገኘው ሌላኛው ፕላንቱ ወይ ደግሞ ሌላኛው የፋብሪካው ማምረቻ ትልቅ ፋብሪካ ውስጥ በብራዚል በሚገኘው ቴስት ሲደረግ 54 በመቶ ብቻ ነው ኤፌክቲቭነሱ የታየው ብዙ ሰዎች አንሪያሊስቲክ በሆነ ኤክስፔክቴሽን ሞልቷል የተባለው ይሄ የቻይና ክትባት ብዙ ሰዎች ከሚገባ በላይ ግምት ሰጥተው ጠብቀውታል ወይም እነዚህ ደግሞ ፓርሻል ዳታ ብቻ ወይ ደግሞ ሙሉ ዳታ ያልሆነ ነገር ስለለቀቁ መጀመሪያ ወደ 8 የሚጠጋ ኤፌክቲቭነስ ወይ ደግሞ አዋጭነት ይኖረዋል የተባለው ይሄ ቫክሲን ወይ ደግሞ ክትባት አሁን ሀምሳ በመቶ ብቻ ነው ሳ በመቶ ማለት በጣም ትንሽ ነው የመጀመሪያው ዶዝ ነው የሚሆነው እንግዲህ ምሳ በመቶ ማለት በጣም ትንሽ ነው ከሌሎች አንጻር ሲታይ ማለት ነው እና ይሄ ነገር እንግዲህ ሌላ የቫክሲን ናሽናሊዝም ውስጥ ሊከት ይችላል ወስተርኖች እንዳ እስካሁን ድረስ ወይ ደግሞ የምዕራቡ አለም የክትባት ውድድሩን እንግዲህ እያሸነፉ ነው ነው የሚባለው በዚህ ዘመን ደብሊችን ጨምሮ ሌሎችም ተላላቅ ሀገሮችን በቫክሲንን ሆርድ በማድረግ ወይ ደግሞ ያለ አግባብ ከመጠም በላይ በማከማቸት እየከሰሷቸው ስለሆነ ያን ነው የሚመስለው በሌላ መልኩ ደግሞ አዲሱ የኮሮና ቫይረስ ዝርያ በነዚህ በሚመጡ የኮሮና ቫይረስ ክትባቶች ማዳን ይቻል ይሆን የሚል በተደጋጋሚ ሲጠየቅ ነበረ እኔም በዚህ ፕሮግራም ላይ በተደጋጋሚ ሳናሳ ነበረ አሁን ግን ሁለት እስካሁን ድረስ ሶስቱ ጸድቆ በምዕራቡ አለም ስራ ላይ እያዋሉ ካሉ ክትባቶች ሁለቱ ኮሮና ቫይረስ አዲሱን ዝርያም ሊከላከሉ እንደሚችሉ ነው አንዱ እንግዲህ የአሜሪካው ፋይዘር እና የጀርመኑ ባዮንቴክ አንድ ላይ ያበለጸጉት ፋይዘር የተባለው የሚታወቀው ይሄ ቫክሲን ለአዲሱ የኮሮና ቫይረስ ዝርያም እንደሚሰራ ታውቋል በሌላ መልኩም ደግሞ ኦክስፎርድ ዩኒቨርሲቲ እና ስትራዜኒካ የሚባለው ካምፓኒ አንድ ላይ የሰሩት ሌላኛው ቫክሲንም ደግሞ በአውሮፓ ህብረት ሀገራት ጭምር ጸድቆ ለጥቅም እንዲውል የተደረገው ማለት ነው እሱም አዲሱን ኮሮና ቫይረስ በተለይ ደግሞ በእንግሊዝ ሀገር ታይቶ አብዛኞችን እያስጨነቀ የሚገኘውን የኮሮና ቫይረስ ዝርያ ሊከላከል እንደሚችል ተረጋግጠዋል ነው የሚባለው በሌላ የኮሮና ቫይረስ ዜና ደግሞ ተመለካቾቻችን በአውሮፓም ሆነ በአሜሪካ የኮሮና ቫይረስ ሞትና የሚያዙ ሰዎች ብዛት እስካሁንም ድረስ እየጨምረ ይገኛል የአፍሪካንም ስንመለከት ወደ 3 ሚሊዮን በላይ ሆነዋል አሁን በኮሮና ቫይረስ የተያዙ ሰዎች ከነዚህ መካከል ከአንድ አንድ ሚሊዮን በላዩ በደቡብ አፍሪካ ነው የሚገኙት የአፍሪካን የኮሮና ቫይረስ ጫና 30 ፐርሰንቱ በደቡብ አፍሪካ ብቻ ነው የሚገኘው ማለት ነው ያ ነገር ምንድነው የሚያሳየን ኮሮና ቫይረስ እንግዲህ አብዛኛው ሰው ሊገናኝበት የሚችል በጣም አርባናዝድ የሆኑ የከተማ ኑሮን የሚኖሩ በጣም ሰዎች ሊገናኙ ሰዎች በቅርብ ርቀት አብሮ የሚሆኑባቸው ቦታዎች ላይ ነው የሚሰራጨው የሚለውን ነገር ያጠነክርልናል ማለት ነው ማለት እንግዲህ ትላልቅ ኢኮኖሚዎችን እያሳደደ ነው ማለት ነው በሌላ በልኩ ስናይ የአፍሪካ የኢትዮጵያንም ስንመለከት እንግዲህ ያን ያህል የተለየ ጭማሪ እንኳን ሳሳይ በአሳይ በነዚህ አዳዲስ በሚመጡ ለምሳሌ ትምህርት ቤቶች እየተጀመሩ እንገኛሉ በክፍል ሀገርም ሆነ በከተሞች ማለት ነው በሌላ መልኩ ደግሞ በቅርብ ጊዜ ዩኒቨርሲቲዎች ይከፈታሉ የሚል ግምት ይኖረኛል እንደውም ደግሞ የአደባባይ በዓላት አሉ ጥምቀትን ጨምሮ ማለት ነው በቅርብ ቀናት ልናከብራቸው ያሉ በዓላት በነዚህ ሁሉ ስንመለከት እንግዲህ ኮሮና ቫይረስን ሊያባብሱ የሚችሉ ነገሮች ይኖራሉ በሌላ መልኩም ደግሞ እነዚህ ማስ ስፖርት ይባላል ስብሰባ ይባላል የመንግስትን ተጨምሮ ሌሎች ተቋማት ለኮሮና ቫይረስ ምንም ደንታ በማይሰጥ መልኩ ስብሰባ እያረጉ ህዝብን በአንድ ላይ እየሰበሰቡ የተለያየ ነገር ያደርጋሉ እና እነዚህ ጥንቃቄ የጎደሉ በመንግስትም ሆነ ሌሎች ተቋማት የሚደረጉ እንቅስቃሴዎች እስካሁንም ድረስ ኮሮና ቫይረስን ለመከላከል የሚረዱን እርምጃዎች አንድርማይን የሚያደረጉ ስለሆኑ ባይደረጉ ይመረጣል የሚል እምነት አለኝ ወደ መጨረሻውና ወደ ሶስተኛው ነጥብ ያልፍ ያለው ተመልካቾች ሌላኛው ነጥብ እንግዲህ ኮሮና ቫይረስ ክትባቶች በአለም ላይ እየተሰጡ ይገኛሉ በአሜሪካ በአውሮፓ ሀገራትም ማለት ነው ምንድን ከዚህ በኋላ ስለ ክትባት ሲታሰብ ከእንቅስቃሴ ጋር የተገናኙ እንደሚሆኑ ምንም ጥርጥር የለውም ገና ከዚህ በኋላ ያልተከተ አሁን አሜሪካ ነገቲቭ ያልሆነ ሰው ወደ ሀገሬ ግባ የሚል አይነት ህግ አውጥታለች ምን ማለት ነው ቴስት ተደርጎ አንድ ሰው ነገቲቭ ካልሆነ ወደ ሀገሬ አይምጣ ነው ዋና ሀሳቧ ወደ ኋላ ላይ ሲኬድ ግን ኮሮና ቫይረስ ክትባት የእንቅስቃሴ እንደ ይለፍ ካርድ የምንጠቀምበት የሚሆንበት ሁኔታ በጣም በጣም ሰፊ እድል አለ ለምሳሌ አንዳንድ የአውሮፓ ሀገራት ወደፊት ክትባት ያልተከተበ ሰው ወደ ሀገሬ አይመጣም የሚል ነገር ሊያመጡ ይችላሉ በሌላ መልኩም ደግሞ እነዚህ ተላልቅ ወይ ያደጉ የበለጸጉ የሚባሉ ሀገራት ናቸው እንግዲህ የኮሮና ቫይረስን ክትባት በተለየ መልኩ ለራሳቸው ብቻ እያከማቸው ያሉትና በአለም ላይ ሊመጣ የመጣው እንግዲህ በሁላችንም ላይ የመጣው የኮቪድ-19 ማለት ነው እሱን ለመከላከል ደግሞ የሁሉንም ሀገራት ርብርብ እንደሚጠይቅ ምንም ጥርጥር የለው እስካሁን ድረስ ግን የኮሮና ቫይረስ ክትባትን የሱን ማኔጅመንት በተላላቅ ሀገሮች ወይ ደግሞ በበለጸጉ ሀገራት የሚታየው የማኔጅመንት ሁኔታ ግን ብዙም ለታዳጊ ሀገሮች ግድ እንዳልሰጠ ይልቁንም ደግሞ እነዚህ ካምፓኒዎች ተረባርበው መንግስታት ለራሳቸው ዜጎች ብቻ ክትባቱን ሆርድ የማድረግ ወይ ደግሞ በብዛት የመያዝ ነገር ነው እየተመለከትን የምንገኘው እና ያ ነገር ወደፊት ለእንቅስቃሴ ከዚህ ወደ አውሮፓ ወደ ቻይና ወደ አሜሪካ ሊሄዱ ያሉ ዜጎች የኮሮና ቫይረስ ክትባትን መከተብ እንደ ቅድመ ሁኔታ ሊታዩበት የሚችል ይኖራል እንግዲህ በዚህ በ2021 እንኳን ይባላል ባይባል በቅርብ ጊዜ ሊሆን እንደሚችል ምንም ጥርጥር የለው ኮሮና ቫይረስ እንግዲህ ክትባቶች ቫይረሶችን ሊከላከሉበት የሚችሉት እንግዲህ በብዛት ሰው ከተከተበ በኋላ ቢያንስ 8 የዓለማችን ህዝብ ከ7 እስከ 8 የዓለማችን ህዝብ ከተከተበ በኋላ ቁጥጥር ስር ይሆናል በብዛት ሰዎች በዚህ ቫይረስ አይያዙም ኢንተርናሽናል ስጋት አይሆንም ነው እንጂ ኮሮና ቫይረስን ሙሉ በሙሉ እናጠፋዋለን ማለት አይደለም ያንን ነገር ለማግኘት እንግዲህ አሁን እስከ አሁን ድረስ ባለው ሁኔታ ትክክለኛውን ቁጥር እንኳን ማስቀመጥ ባይቻል ትክክለኛውን አይነት ትንባያ እንኳን ማስቀመጥ ባይቻል በቅርብ ጊዜ ያን ነገር ግን ልናገኝ እንደማንችል ግልጽ ነው ምክንያቱም የሚመረቱ የኮሮና ቫይረስ ክትባቶች ለዓለም የሚበቁ አይደሉም አንደኛው ማለት ነው ሁለተኛ ደግሞ ካልተደጎሙ ማለት ነው ድጎማ ካልተደረገላቸው እነዚህ ካምፓኒዎች አምርቶ ለዓለም የሚበቃ ነገር ላደርሱ ይችላሉ ድጎማ ደግሞ የሚያደርጉት እነዚህ ተላላቅ ሀገሮች ብቻ ናቸው እንግዲህ ታዳጊ ሀገሮች መም ለነሱ ድጎማ ማድረግ አይችሉም ለራሳቸውም ላይገዙ ስለሚችሉ ማለት ነው ከአቅም ውስንነት እንደተነሳ ስለዚህ በዚህ ላይ የዓለም ሊደርሺፕ ሲሪየስ የሆነ ሶሊዳሪቲ ወይ ደግሞ ትብብር ያስፈልጋል ማለት ነው ሌላ የሚነሳ አንድ ጥያቄ እንደ ቦነስ ጨምሬ እንለያያለን ያ ምንድን ነው የኮሮና ቫይረስ ክትባቶች በተለያዩ ሀገራት እየተሰጠ ይገኛል አንዳንድ ወሬዎች ይነሳሉ እነዚህ ሰውን ያመክናሉ የሰውን ጄኔቲክ ሁኔታ ደግሞ የዘረመልን ሁኔታ በመቀየር በሰው ላይ ሌላ ጥፋት ሊያስከትሉ የታለሙ የሴራው አካል ናቸው የሚሉ አይነት የኮነስ ቫይረስ ይነሳሉ እና እነዚህ ምንም አይነት ሳይንሳዊ መሰረት የሌላቸው። ሰዎች ኮሮና ቫይረስንም እንግዲህ በላቦራቶሪ ውስጥ የተመረተው የነንትና ሴራ ውጤት ነው የሚል ነገር ብዙም ተጨባጭነት የሌለው ከምንም በላይ ግን ለማንም ለመከላከል የማይረዳ ነገርን ብዙዎች ሲያሰራጩ ይታያል እና አሁንም ደግሞ ቫክሲኖችን የተመለከተ የሚወጡ ነገሮች አሉ ምንም አይነት እነዚህ ቫይረሶች የሰውን ዲኤንኤ ቀይረው የሰውን አርንኤንም ሆነ ቀይረው ሌላ ነገር አያረጉም ሁለተኛ ደግሞ የፈርቲሊቲ ሊያስከትሉ ይችላሉ የሚባለው ኢንቨርቲሊቲ ሊያስከትሉ ይችላሉ የሚባለው ወይ ደግሞ ምንድነው መሃንነትን ሊያመጣ ይችላል እነዚህ ነገሮች የሚባሉ ነገሮች አሉ እስካሁን ድረስ የተረጋገጠ ሳይንሳዊ መረጃ የለም ይሄን በተመለከተ ያን ያህል ለስጋት የሚያበቃ ነገር አይደለም ማለት ነው ቢያንስ ቢያንስ የታወቀ ነገር የለም ለዛ ያደርሳል የሚባለው ነገር አይደለም ማለት ነው ይልቁንስ ኮሮና ቫይረስ ክትባቶች አንዳንድ ትናንሽም ቢሆኑ የራሳቸው የሆኑ የጎንዮች ጉዳት ምንድን ናቸው ተብሎ መጠየቅ እንደ አንድ እንደ ሳይንስን እንደሚፈልግ እውቀትን እንደሚፈልግ ሰው ከሁላችን የሚጠበቅ ነገር ነው እሱን ነገር ልንገራችሁ በአብዛኛው በአብዛኛው ኮሮና ቫይረስን የወሰዱ ሰዎች ያሳዩት ምልክት በጣም በአብዛኛው ማለት ነው በጣም ማይልድ የሚባል በጣም ትንሽ የሚባል እንደ ሳይድ ኢፌክት እንኳን ወይ ደግሞ እንደ ጎንዮዎች ጉዳት እንኳን ለማንሳት የሚከብዱት ናቸው በአንዳንድ ሰዎች የከበዱት ነገሮች ቢኖሩም ማለት ነው ለምንድን ነው ከሰው ከሰው ይለያያሉ የሰው ጤናም ወሳኝ ነገር ነው አንዳንዶቻችን ሙሉ እንግዲህ ወይ ደግሞ በአንጻራዊነት ሙሉ ጤንነት ላይ የምንገኝ ሰዎች እንኗላለን በሌሎቹ ደግሞ በአንጻራዊነት የተለየ የሆነ የጎንዮሽ በሽታ የሚኖርብን ሰዎች እንኖራለን ማለት ነው እነዚህ ሰዎች እኩል ለኮሮና ቫይረስ ክትባት እኩል ግብረ መልስ ይሰጣሉ ማለት አደለም እንዲሁም ደግሞ ሰው እንደሚለያዩ ጤነኞችም ቢሆኑ ማለት ነው በአንጻራዊነት እንደየልዩነቱ ለሚሰጣቸው መድኃኒቶች ሰውነታችን የተለያዩ ግብረ መልሶችን ይሰጣል ማለት ነው በዛ ላይ ተመስርተን እንግዲህ በአብዛኛው ሰዎች ላይ የታየው የኮሮና ቫይረስ ክትባት የጎንዮች ጉዳት ምንድን ነው ክትባቱን የተወጉበት ቦታ የኢንጀክሽን ሳይቱ ማለት ነው ህመም ነው አንዱ በአብዛኛው ሰው ላይ የታየ ሁለተኛው ደግሞ አንዳንድ ሰዎች ደግሞ የጡንቻና የመገጣጠሚያ ቦታ ህመሞችን አግኝተዋል ወይ ደግሞ ላይ ተገኝተዋል በሌላ መልኩ ደግሞ ብርድ ብርድ ያላቸውም ሰዎች አሉ ሄድክ በብዙ ሰዎች ላይ እስከ 5 ታይቷል ይባላል በመጀመሪያዎቹ እስከ 48 ሰዓት የሚቆይ አይነት ነገር ማለት ነው በአንዳንድ ሰዎች ደግሞ ትንሽ ሞቅ የጨመረ የሙቀት መጠን እንደታየባቸው ብዙዎች ጋር ባይሆን የተለይ ጥን አናሳ በሆኑ ሰዎች ላይ ቁጥር ላይ እንደዚህ አይነት ችግሮች እንደተነሱ ይታወቃል ግን በአብዛኛው በአብዛኛው እነዚህ የኮሮና ቫይረስ ክትባቶች ያን ያህል ሰው ላይ የጎንዮሽ ጉዳታቸው ብዙም ያን ያህል ጎላ ብሎ የሚታዩ አይደሉም ማለት ነው አንድ ግን ሁለተኛውን ዶዝ ሲወስዱ እንግዲህ የመጀመሪያ ሁለተኛ ዶዝ የሚባሉት ነገሮች ስላሉት ማለት ነው አንዳንዱ ሁለት አንዳንዱ ሶስት አንዳንዱ አራት ዶዝ ነው የምንወስደው እንደ የመድኃኒቱ ስለሚለያዩ ማለት ነው የመጀመሪያውን ዶዝ ከወሰዱ በኋላ ሁለተኛውን ሲጨምሩ እነዚህ የጎንዮሽ ጉዳቶች ትንሽ የመጨመር ነገር አሳይተዋል ይባላል በአንዳንድ ጥናቶች ላይ ማለት ነው ያን ያህል ሙሉ መረጃ እንኳን ባይሆን የታዩ እስካሁን ድረስ የተሰባሰቡ ነገሮች ማለት ነው ለምንድን ነው እንግዲህ የኮሮና ቫይረስ ክትባቶች የሚሰሩበት የመጀመሪያው ጊዜ ይወጋል ሰው ከዛ በኋላ የሰውነትን የመከላከል አቅም ኢኒሽት ያደረጋል ይቀሰቅሳል ማለት ነው ለኮሮና ቫይረስን ለመዋጋት ዝግጁ ያደረጓል ሁለተኛውን ሲወስዱ ግን ይሄ ዝግጅት ከፍተኛ ደረጃ በከፍተኛ ደረጃ እንዲነሳሳ ያደረጋል የሰውነታችን በሽታን የመዋጋት ዝግጅት ከፍ ይላል ማለት ነው ይሄ የበዛ ዝግጅት ወይ ደግሞ ከፍ ያለው ዝግጅት ትንሽ ሰውነታችን ላይ ትንሽ ጫና ያሳድራል ልክ እንደ ተወረረ ይቆጥራል ማለት ነው በዛ ጊዜ ትንሽ በዛ ያለ ሄዴክ የተወጉበት ቦታ ህመም እንዲሁም ደግሞ የጡንቻና የመገጣጠሚያ ቦታዎች ህመም አንዳንድ ሰዎች ደግሞ የጨመረ ሙቀት ሊሰማቸው ይችላል አንዳንዶች ደግሞ ድካም ተሰምተዋቸዋል እና እነዚህ ናቸው እንግዲህ እንደ ጎንዮሽ ጉዳት ተብሎ በአጭር ጊዜ የተለዩ ማለት ነው በረጅም ጊዜ እነዚህ ቫክሲኖች ወይ ደግሞ ክትባቶች ምን ላይ ለሰው ላይ ሊያደርሱ ይችላሉ የሚባለው እንግዲህ የሳይንቲስቶቹ እምነት ወይ ደግሞ እስካሁን ድረስ በነበራቸው ጀጅመንት እንግዲህ እነሱ ያን ያህል የጎላ መጥፎ የሆነ ሎንግ ተርም ነገር የሚያደርስ ነገር አላገኘንም ነው የሚሉት ምን ያህል ይቆያል የሚሉ ራሱ ያን ያህል አልታወቅም እውነት ለመናገር አንድ ሰው ቫክሲኑን ከወሰደ በኋላ ምንድን ነው ምን ያህል ይቆያል ይሄ ቫክሲኑ የሚያነሳው አንቲቦዲ በሰውነታችን ውስጥ ያለው በሽታ የመዋጋት አቅብን ነው የሚቀሰቅሶ ብለናል እና ያ አንቲቦዲ ወይ ደግሞ ሰውነታችን የሚሰጠው የኬሚካላዊ ግብረ መልስ ምን ያህል ይቆያል የሚለው ራሱ ያን ያህል የተረጋገጠ ነገር የለም ብዙ ዓመታት ሊቆይ እንደሚችል ነው እየታሰበ ያለው እና ስለዚህ እነዚህ ቫክሲኖች ደግሞ ወንዝ ሎንግ ራን 15 20 ዓመት ላይ ሰው ላይ ምን ሊያደርሱ ይችላሉ በልጆች ላይ ምን ሊያደርሱ ይችላሉ እንደሚባለው ያን ያህል የጎላ ልዩነት የጎላ ጥፋት ሊያደርሱ እንደማይችሉ በብዙ ሳይንቲስቶች የታመነበት ነገር ነው እስካሁንም ድረስ ደግሞ የታዩ የጎንዮሽ ጉዳት የሚባሉት ያን ያህል ለክፋት የሚያደርሱ አይደሉም ኮሮና ቫይረስን ከመከላከል አንጻር ግን በምንም አይነት መልኩ ቫክሲንን መውሰድ እጅግ በጣም ጠቃሚ ነው ዋናው ነገር እንግዲህ ወደ ሀገራችን መቼ ይመጣል የሚለው ነው ከዚህ በፊትም ረጅም ጊዜ እንዳወራንበት ወደ ሀገራችን የሚደርስበት ጊዜ ያው መንግስት ነው የሚያውቀው እንግዲህ ቡክ ያደርጋሉ ብዬ ያስባለሁ ልክ እንደ ሀገሮች ግን ኮቫክስ የሚባል አንድ ኢኒሽቲቭ አለ ረጅም ጊዜም ስናወራበት እንደነበረው የጋቪ ኢኒሽቲቭ የሚባል እንግዲህ ታዳጊ ሀገሮች 92 የሚደርሱ የዓለማችን ታዳጊ ሀገሮች ተጠቃሚ የሚያደርግ የሀገሮቻቸውን 20 በመቶ እንዲከትቡበት የሚያደረግ የገቢ የማሰባሰብ ኢኒሽቲቭ ነው እና እስካሁን ድረስ አመርቂ ውጤት እንደተገኘበት ይታወቃል በእንደዚህ ነገሮች ላይ ግን ጋቪ እንግዲህ መቼ ወደ ወደ ስራ ይገባል አክቹዋ ለሀገራት ዲስትሪቢዩት ማድረግ የሚጀምሮ መቼ ነው የሚለው እስካሁን ድረስ አለየም ግን የሚታወቀው ፕላኑ ግን በ2021 እስከ 2021 መጨረሻ ድረስ 20 ርት የታዳጊ ሀገሮች ህዝብ ሊታከም ወይ ደግሞ ኮቪድ ክትባትን መውሰድ አለበት እያለ እየሰራ እንደሆነ በተለያዩ መረጃ መስጫ ሁኔታቸው ወይ ደግሞ መድረኮቻቸው እንደሰማ ነው ማለት ነው እንግዲህ ተመልካቾች ለዛሬ ያዘጋጀሁት የኮሮና ቫይረስ አዳዲስ መረጃዎችን ያጋራሁበት ፕሮግራሜ በዚህ የሚያበቃ ይሆናል ሳምንት ደግሞ አዳዲስ መረጃዎችን በሌላ ፕሮግራም ይዤላችሁ ቀርባለው እስከዚያ ድረስ ሰላም Điều tiến tiếp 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 tiếp